ቆይታችን እንደምታዩት ይሄኛው ለአድማጮቻችን የሸለምነው የኤሮስታር ሱፐርማክስ የሱፐርማክስ ዲኮደራችን ነው። የሱፐርማክስ ዲኮደራችን በቀላሉ እንዴት የፋናስት ስርጭትን የቲቪ ስርጭትን በቀላሉ እንዴት ማስገባት እንደምንችል ላሳያችሁ። መጀመሪያ ማድረግ የምንችለው ሜኑ ውስጥ እንገባለን። ሜኑ ውስጥ ከገባን በኋላ ኢንስታሌሽን ውስጥ እንገባለን። እዚህ እንደምታዩት ብዙ ኦፕሽኖች አሉ። ቻናል አለ፣ ኢንስታሌሽን ሴቲንግ አለ፣ ቱልስ አለ፣ ሚዲያ ሜልስ አለ። ስለዚህ እኛ አሁን ማድረግ ያለብን መጀመሪያ እንዴት ማስገባት እንዳለብን ነው። ስለዚህ ኢንስታሌሽን ውስጥ እንገባለን። ኢንስታሌሽን ውስጥ ከገባን በኋላ እንደምታዩት ብዙ ዝርዝሮች አሉት። ከነዚህ ዝርዝሮች ውስጥ አንዱ ሳተላይት ሊስት አለ፣ አንቴና ሴታፕ አለ፣ ሲግናል ሴቲንግ ሰርች አለ፣ መልቲ ሳተላይት ሰርቺንግ አለ እና አድ ቲፕስ አለ። ስለዚህ በቀላሉ የፋና ስርጭት ለማስገባት ምንድነው የምናደርገው? አድ ቲፕ ሊስት የሚለውን እንመርጣለን። ከመረጥን በኋላ ኦኬ እንለዋለን። ኦኬ ካልን በኋላ እንደዚህ አይነት ኦፕሽኖች ያመጣልናል። እነዚህ ኦፕሽኖች እንደምታዩት የራሳቸው የከለር ኮድ አላቸው። ቀዩ አድ አለ፣ ኤዲት የሚል አለ፣ ድሌት አለ፣ ሰርች አለ። ስለዚህ እኛ አሁን አዲስ ሳተላይት ነው የምናስገባው። ስለዚህ ምንድን ነው የምናደርገው? በቀዩ አድ እንለዋለን ማለት ነው። አድ በምንልበት ሰዓት የፍሪኩዌንሲ ይነግረናል። ሳተላይት ሬት ይጠይቀናል፣ ፖላራይዜሽን ይጠይቀናል። ስለዚህ የፋና ቲቪ የሚሰራጨው በፍሪኩዌንሲውን 11512 ነው። በዛ መሰረት ምን እናደርጋለን? ፍሪኩዌንሲውን እንጽፈዋለን ማለት ነው። 11512 በማስከተል ምንድን ነው የምናደርገው? ሲምቦል ሬታችንንም አብረን እንሞላዋለን። 27500 ነው። ከዛ በማስከተል ምንድን ነው የምናደርገው? ፖላራይዜሽን ይጠይቀናል። ይህ ፖላራይዜሽን ሆሪዞንታልም ሊሆን ይችላል፣ ቨርቲካልም ሊሆን ይችላል። ስለዚህ አሁን ያለው የዚህ ሳተላይት ያለበት ቨርቲካል ፖዚሽን ላይ ስለሆነ ቨርቲካል ላይ እናደርገዋለን። ከዛ በማስከተል ምንድን ነው የምናደርገው? ሴቭ ነው የምንለው። በተናችንን አሯችንን ዝቅ በማድረግ ሴቭ የምለው በተን ላይ ካደረግን በኋላ ኦኬ እንለዋለን ማለት ነው። ከዛ በኋላ ምንድን ነው የሚያደርገው? ያመጣልናል። እንደዚህ አይነት ኢንስትራክሽን ሲያመጣልን ኦኬ እንለዋለን። በዚህ ሰዓት ምን ማድረግ ይጀምራል? እስካን ያደርግልናል ማለት ነው። እስካን ያደርግልናል። እንደምታዩት ቻናሉን ያስገባልናል። እዚህ ሬዲዮ ቻናሎች አሉ፣ የቲቪ ቻናሎች አሉ። ከዛ በኋላ ሲጨርስ ያው ኦልሬዲ የስ ነው የምንለው። ከዛ ከዚህ ሜኑ ውስጥ ወጥተን ያስገባነውን ቻናል እናያለን ማለት እንመለከታለን ማለት ነው።